ቅዱሳን የእግዚአብሔር ቤተሰቦች የእግዚአብሔር ሰላምና ጸጋ ለእናንተ ይሁን። እኔ መጋቢ ፍርዳወቅ አበበ እባላለሁ። የማገለግለው በቡራዩ ከታ ሙሉ ወንጌል ነው። ዛሬ ደግሞ ከእናንተ ጋር የእግዚአብሔርን ጸጋ ለመካፈል በዚህ ያለን የእግዚአብሔርን ቃል አብረን እንካፈላለን። በዚህ ቀን አብረን እንድንካፈል ያሰብኩት የመጽሐፍ ቅዱስ ክፍል መዝሙር 46 ከቁጥር 1 እስከ 11 ባለው ነው። ሁለት ክፍሎች ላይ አብረን እናነብና ጸልየን እንቀጥላለን። አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም ይላል ቁጥር 1 እና 2 ላይ። ቁጥር 10 እና 11 ላይ እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይ ከፍ ከፍ እላለሁ፣ የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። እንጸልያለን። እግዚአብሔር የዘላለም አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለዚህ ቀን ደግሞ እናመሰግንሃለን። ጌታ ሆይ ሕያው ቃል እንደሚናገር ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም እንደሚል ቃል አንተም በመጽናናት ቃልህ እረፉ እኔም አምላክ እንደሆንኩ እወቁ ብለሃልና፣ እግዚአብሔር ሆይ አንተን ትልቁን በማሰብ በነገር ሁሉ ጌታ ሆይ ጸንተን የምንቆምበትን ጸጋና መንፈስ እንድትሰጠን በጌታ በኢየሱስ ስም ጸልየናል። ቃልህን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። በዚህ የመጽሐፍ ቅዱስ ክፍል ውስጥ እንደምንመለከተው አንድ ርዕስ ይዘን አብረን እንሄዳለን። ለዚህ የመጽሐፍ ቅዱስ ክፍል እረፉ እኔም አምላክ እንደሆን እወቁ የሚል የእግዚአብሔር ቃል ርዕስ እንሰጥና እረፉ እኔም አምላክ እንደሆን እወቁ የሚለውን ቁጥር 10 ላይ ያለውን ሐሳብ ለዚህ የመጽሐፍ ቅዱስ ክፍል ርዕስ አድርገን እንወስዳለን። ይህንን ክፍል ስንመለከት የቆሬ ልጆች በመዝሙራቸው አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ነው፣ ስለዚህ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም እንዲሉ ያደረጋቸው ነገር በወቅቱ የነበረውን ሁኔታ ስንመለከት ይሄ የመጽሐፍ ቅዱስ ክፍል ከሁለተኛ ነገሥት ምዕራፍ 18 ቁጥር 13 ጀምሮ ምዕራፍ 19ንም ቀጥሎ እንዲሁም ኢሳይያስ ምዕራፍ 37 ላይ ያሉትን የመጽሐፍ ቅዱስ ክፍሎች አካቶ የያዘ ክፍል እንደሆነ እንመለከታለን። እዚህ ክፍል ላይ እነዚህ ሰዎች ይህን መዝሙር የዘመሩበት ጊዜ ንጉሥ ሕዝቅያስ በኢየሩሳሌም በነገሰበት ጊዜ ጥሩ ምስክርነት ያለው እግዚአብሔርን የሚፈራ በእግዚአብሔር የሚታመን ጠላቶቹን የመታ ለጠላቶቹ አልገብርም በማለት እምቢ ያለ የእግዚአብሔርን ቤት ያጸዳ የእግዚአብሔርን ቤት የከፈተ ሰው እንደነበረ እንመለከታለን። ነገር ግን ይሄ ሰው ይህንን በማድረጉ ምክንያት የአሶር ንጉሥ ሰናክሬም የተባለው ይህንን ሰው ለማጥቃት ሰራዊት አስከትቶ እንደመጣበት መጽሐፍ ቅዱስ ይነግረናል። 185,000 ጦር ይዞ ያችን ኢየሩሳሌም የተባለችውን ከተማ ከቦ ሕዝቡን ያስጨነቀበት ጊዜ እንደነበር እንመለከታለን። ኢሳይያስ ምዕራፍ 37 ላይ እንደሚነግረን በነቢዩ በኢሳይያስ መልእክት ልቡን እንዲጽናና እግዚአብሔር እንዴት አድርጎ እንደደገፈው በሁለቱ ክፍሎች ላይ እናያለን። የቆሬ ልጆች በዚህ አይነት አጣብቂኝ ሁኔታ ውስጥ ሆነው የእግዚአብሔርን ማዳን በጣም ስለተረዱ በመዝሙራቸው ውስጥ አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ነው፣ ምድር ብትነዋወጥ አንፈራም እንዲሉ ያደረጋቸው ነገር የእግዚአብሔርን ታላቅነት የእግዚአብሔርን ኃያልነት በትክክል እግዚአብሔር አሳይቷቸዋል። በዚህ አስጨናቂ ሁኔታ ውስጥ ግራ በሚያጋባ ሁኔታ ውስጥ እረፉ እኔም አምላክ እንደሆን እወቁ ብሎ እግዚአብሔር ይህንን ቃል በላከበት ጊዜ አምላካችን እግዚአብሔር መጠጊያችን ነው፣ ምንም እንኳን ሁሉ ነገር ውስብስብ ቢሆን እግዚአብሔር ከእኛ ጋር ስላለ አንፈራም፣ እግዚአብሔር ረዳታችን ነው፣ እግዚአብሔር ተዋጊያችን ነው። ተፈጥሮዎች ቢለዋወጡ፣ ሰው ሰራሽ ችግሮች ቢበረቱ፣ ወይም ደግሞ ሌሎች ነገሮች ተፈጥሯዊ የሆኑ ችግሮች ቢበረቱ እግዚአብሔር በጣም አዳኝ ታዳጊ እንደሆነ ይሄ መጽሐፍ ቅዱስ ክፍል ይነግረናል። ስለዚህ የቆሬ ልጆች በመልእክታቸው ውስጥ የሚሉት ምንድን ነው? ባገኘን በታላቅ መከራ ረዳታችን ነው። ምንም አይነት ችግር ቢፈጠር፣ ምንም አይነት ሰው ሰራሽና እንዲሁም ደግሞ ተፈጥሯዊ የሆኑ ችግሮች እንኳን ቢከሰቱ እኛ አንፈራም የሚል መልእክት እናገኛለን። ስለዚህ ለምንድን ነው እግዚአብሔር እረፉ ያለው ብለን ይህንን መጠየቅ በጣም አስፈላጊ ነው። መጠየቅ ያለብን ለምንድን ነው እግዚአብሔር እረፉ ያለው ስንል የመጀመሪያው አንደኛ ላይ የምናገኘው ነገር እግዚአብሔር ከእኛ ጋር ነው። እግዚአብሔር ከእኛ ጋር ሲሆን መጠጊያችን ነው፣ ኃይላችን ነው፣
አቅማችን ነው መሸሸጊያችን ነው የሚረዳን የሚደግፈን እርሱ እንደሆነ ውጊያችንን የሚዋጋ ጠላቶቻችንን የሚመታ እርሱ እንደሆነ እንመለከታለን። ሌላው በሁለተኛ ደረጃ እግዚአብሔር በመካከላችን እግዚአብሔር አብሮን አለ። ችግር ውስጥ ስንሆን ትቶን የሚሄድ አምላክ የለን። እግዚአብሔር አብሮን ነው። ለዚህ ነው መጽሐፍ ቅዱሳችን እንደሚነግረን እግዚአብሔር በመካከሏ ነውና አትናወጥም ይላል። እግዚአብሔር አብሮ ስላለ እግዚአብሔር አብሮ ስለሚወጣ ስለሚገባ እግዚአብሔር በመካከላቸው ስላለ እንዳይፈሩ ማሳሰቢያ ይሰጣል። እንግዲህ እዚህ ክፍል ውስጥ እንደምንመለከተው የነገስታት ኃይል ምንም እንዳይደለ የተፈጥሮ ችግር ምንም እንዳይደለ እግዚአብሔር ተአምራትን ድንቅን በማድረግ የሚሰራ ሕያው አምላክ እንደሆነ በግልጽ ያሳየናል ማለት ነው። ስለዚህ እግዚአብሔር ሁሉን የሚያደርግ አምላክ እረፉ እኔም አምላክ እንደሆነ እወቁ ብሎ ሲናገር እንመለከታለን። ስለዚህ ወደ ቀደም ወዳየናቸው ተጓዳኝ ምንባቦች ስንመለከት ሕዝቅያስ 185000 ሰራዊት ይዞ የመጣውን የአሶርን መንግስት ነገር በሰማ ጊዜ ደነገጠ፣ ፈራ። በአምላኩ በእግዚአብሔር ፊት ጸለየ። በእግዚአብሔር ፊት ሰናክሬም የላከውን ደብዳቤ ይዞ መጣ። በእግዚአብሔር ፊት አስቀመጠው። እግዚአብሔር ዛቻውን ስድቡን ተመልከት ብሎ እንደተመለከተ እንመለከታለን። በእግዚአብሔር ፊት ነገሩን እንዳቀረበ እናያለን። በነቢዩ በኢሳይያስ በኩል እግዚአብሔር ትንቢትን መልእክትን እንዳመጣለት እግዚአብሔር ይህንን ሰራዊት እንደሚያስወግድለት እንዲሁም ደግሞ ሰናክሬምን ራሱን እግዚአብሔር እንደሚመታው እግዚአብሔር ተናግሮ ነበርና እዚህ ክፍል ላይም እንደምንመለከተው እግዚአብሔር የትኛውም አይነት የጠላት አሰራር ቢመጣ መጽሐፍ ቅዱሳችን ላይ እንደምንመለከተው እግዚአብሔር ነገስታትን የሚሽር አምላክ እንደሆነ እንመለከታለን። ስለዚህ ነው እንግዲህ ምዕራፍ 19 ላይ የእግዚአብሔር ቃል እንደሚነግረን እነዛ ሰዎች 185000 ጦር ሆነው መጥተው በኢየሩሳሌም ዙሪያ ተቀምጠው በነበሩበት ጊዜ እግዚአብሔር መልአኩ ልኮ ሁሉንም በደን እንዳደረጋቸው እንመለከታለን። እግዚአብሔር እንደቃሉ ማለት ነው። እግዚአብሔር ጠላቶቻቸውን ሁሉ በአንድ ሌሊት ድራሻቸውን እንዳጠፋ እንመለከታለን። እንዲሁም ሰናክሬም በአምላኩ ፊት ለመስገድ ወደ ቤተ መቅደሱ ሄደ። በዛም ስፍራ ላይ የገዛ ልጆቹ በሰይፍ እንደገደሉት መጽሐፍ ቅዱስ ይነግረናል። ስለዚህ በእግዚአብሔር ላይ የሚነሱ እግዚአብሔርን የሚከራከሩ ጠላቶች ሁሉ እንደሚደቁ እንደሚሰበሩ እግዚአብሔር እንደሚመታቸው መጽሐፍ ቅዱስ በግልጽ ያሳየናል። ስለዚህ እግዚአብሔር ምን አለ? እረፉ እኔም አምላክ እንደሆን እወቁ። የሚያስጨንቅ የትኛውንም ያህል የበረታ ነገር ቢመጣ አንደኛ እግዚአብሔር መጠጊያችን፣ እግዚአብሔር ኃይላችን፣ ሁለተኛ እግዚአብሔር በየትኛውም ሁኔታ ውስጥ ብንሆን እግዚአብሔር በመካከላችን ስላለ የሚረዳን የሚዋጋልን የሚያግዘን መጠጊያ የሚሆን አምላክ አለን። ስለዚህ ይሄ ትልቅ አምላክ ምን አለ? እረፉ እኔም አምላክ እንደሆን እወቁ እንዳለ እንመለከታለን። ስለዚህ እግዚአብሔር እረፉ እኔም አምላክ እንደሆን እወቁ ሲል የእግዚአብሔር ሕዝብ ይሄንን መልእክት ሰምቶ መፍራት የለበትም፣ መሸበር የለበትም፣ መደናገጥ የለበትም። እግዚአብሔር እንደሚረዳው፣ እግዚአብሔር አብሮት እንዳለ፣ እግዚአብሔር ጠላቶቻቸውን እንደሚመታ፣ የበረታ የሚባል ጠላት እንደሌለ በዚህ ክፍል ውስጥ እንመለከታለን። ስለዚህ እግዚአብሔር ምን አለ? ሁሉን ነገር አሳያቸውና ያን የበረታ ሰራዊት እግዚአብሔር ከመታ በኋላ እግዚአብሔር እረፉ እኔም አምላክ እንደሆን እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይ ከፍ ከፍ እላለሁ አለ። እግዚአብሔር በሚያደርገውና በሚሰራው ስራ ሁሉ ከፍ ከፍ ብሎ የሚሄድ አምላክ እንደሆነ እንመለከታለን። ስለዚህ ዛሬም ቢሆን በምንኖርበት በዚህ ዓለም ውስጥ ከአቅማችን በላይ የሆነ የከበደ ነገር፣ የተለያዩ ሰው ሰራሽ ችግሮች ሊሆኑ ይችላሉ፣ ተፈጥሯዊ ችግሮች ሊሆኑ ይችላሉ፣ የጠላት አሰራር ሊሆን ይችላል፣ አቅማችንን የሚፈትን ጉልበታችንን የሚፈትን ጠፋው እንድንል ወዩ እንድንል የሚያደርገን ብዙ ነገር ሊኖር ይችላል። እግዚአብሔር ግን ምን አለ? እረፉ እኔም አምላክ እንደሆን እወቁ ብሏል። ስለዚህ በእግዚአብሔር ላይ እምነታችንን በማድረግ ልባችን ሊያርፍ ሊረጋጋ ጠላቶቻችንን ሁሉ እንዳልነበሩ የሚያደርግ አምላክ እንዳለን አውቀን ሁል ጊዜ በእግዚአብሔር ላይ ልናርፍ ይገባናል ማለት ነው። ዛሬ ቅዱሳን የእግዚአብሔር ቤተሰቦች ምን ያህል በእግዚአብሔር ነገር ልባችን ያርፋል? ዛሬ ዙሪያችንን የከበበን ነገር፣ ዛሬ ዙሪያችንን የያዘው ነገር፣ እምነታችንን የሚፈትን ነገር፣ አቅማችንን የሚፈትን ብዙ ነገር ሊመጣ ይችላል። መጽሐፍ እንደሚነግር ግን እረፉ እኔም አምላክ እንደሆንኩ እወቁ ይላል። ከእግዚአብሔር በላይ ምንም ሰው ሰራሽ ችግር የለም። ከእግዚአብሔር በላይ ምንም አይነት ተፈጥሯዊ ችግር የለም። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ጌታ ልባችን ይረፍ። እንጸልያለን። እግዚአብሔር በዚህ ቃል ውስጥ የተማርነውን ነገር እያሰብን ዛሬ ዙሪያችንን የከበበን ያስጨንቀንን ነገር እያሰብን ሁል ጊዜ በእግዚአብሔር ላይ ያለን እረፍት እግዚአብሔር ጸጋ እንዲሞላብን መንፈሱ እንዲሰጠን ደግሞ እንጸልያለን።
እግዚአብሔር ቅዱስ አባት ሆይ በናዝሬቱ ጌታ በኢየሱስ ስም ዛሬ ይህንን ቃል በተለያየ ሁኔታ ለሚሰሙ ሰዎች ተጨንቀውላሉ፣ ግራ ለተጋቡ፣ እግዚአብሔር የዘላለም አባት መፍትሄ ላጡ ሰዎች እግዚአብሔር ለንጉሱ ለሕዝቅያስ አንተ እንደደረስክ 185,000 ሰራዊትን በአንድ ሌሊት እንደመታ ለሕዝብ ለእስራኤል ግን ደስታን እንደሰጠ ሰላምን እንደሰጠ አዳኝ እንዳለ እንዳሳየህ እንዲሁ ጌታ እግዚአብሔር በተለያየ ሁከት ውስጥ ላሉ ሰዎች መረጋጋትን እንድትሰጥ ረፍትን እንድትሰጥ ሰላምን እንድትሰጥ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የክፉ ኃይል ሁሉ በኢየሱስ ስም እንዲሰበር ጸልያለሁ። እግዚአብሔር ሕዝብን የሚሞግት ቅዱስ የሆነውን ሕዝብን ጌታ እግዚአብሔር እምነቱን የሚያደክም ልቡን የሚይዝ የጨለማ ኃይል በጌታ በኢየሱስ ስም የተመታ እንዲሆን እንጸልያለን። እግዚአብሔር በቃልና በመንፈስ ልባችን መንፈሳችን የበረታ እንዲሆን በኢየሱስ ስም ጸልየናል። ጊዜውን ሰዓቱን ሁሉ ስለሰጠን ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም። ቅዱሳን የእግዚአብሔር ቤተሰቦች እንግዲህ ልዩ ልዩ የእግዚአብሔር ቃል መልእክቶችን እናስተላልፍላችኋለን። እናንተም በቴሌግራም ቻናላችንና እንዲሁም በዩቲዩብ ሰብስክራይብ በማድረግ አገልግሎታችን እንድትካፈሉ በጌታ ፍቅር እንጋብዛችኋለን። እግዚአብሔር ከእናንተ ጋር ይሁን። ሳለኝ